زبط تطب شهر ابننا ادي يوري ارني يا ادناكشنا نابادي بتام مسكنا اغزاغيراك بتام انا اون كلدي كرنا يلشنا كوتشاليستي يتاقالاتشوا عندي يا غراتش ارتستوچ نبرتاچن ابتاچ ايتوبيا زبان انت اون مرتيزا غارنا يالنا ኢትዮጵያ ዘዋብት ሆና? አዎ ይሆነኛል መቼም ማለሽ ወድም ይሆናል አዎ ይሆነኛል ለእናንተ ስል ነው እንዴ መከተከተው ወይኔ ወገቤ ደቀቀ እውነት ነው እናንተ ናችሁ አብቶቻችን ንብረቶቻችን ወይኔ እውነታን እንዳሽቃበት ክለት ሞት ነው ለማንኛውም ነገ ስላሴ ቤተክርስቲያን ቀብር እንሳት እንዳትቀሩ አር ቲስትም አይደለሁ ወዳቻለሁ ምናለች ምናለች ላክች ላክች ኤን ለይለው ኤን ኦኬ ኤን አይ ሲ ናይክ ናይክ ብቻ ዝም ብለ ራሱ የጻፈችው ደግመ ፑ ብለ ላክለ እሺ ምን እየሰራችሁ ነው? እንትዮች ሊጋ ኮርሱ ያለ ጀጀጀጀ እንግዲህ ከበረኝና ትርጉምልኝ ነገረኝ አልኩት ነገር ይወጣው ያገለብጥ ነው ኔትወርኩ ይገለብጥ ይያዩ ዩል የሚባል አፕሊኬሽን ይያለ ነው ዲክሽነሪ ምናምን ታገለብጥ ምንድነው ደሞ እሱ ምንድነው ዩል አፕሊኬሽን ነው ይወለ ሲጀመር ሶሻል ሚዲያ ነው ሲቀጥል ደግሞ ቴክስት ደራረጋሉ ወይ ከፈለከው ሀገር ሰው ጋር በትላላክ ማለት ነው ወደ አማርኛ ወደ ፈለከው ቋንቋ ይተርጉምላል እና እንደዚህ ነገሮቹ ቀለልል ማለት ታ ቹኳን ሳፋፋረከ ማለት ታ ዋይ ኦ ኦ ዩ ኤል አሁን ነው ዳውንሎድ አድርግ አሁን ጫን ሁሌ ስልካችሁን ስትጠቀሙ አንድ አይነት ሶሻል ሚዲያ መጠቀም አልሰለቻችሁትም የውጭ ዜጋ ለማናገር ፈልጋችሁስ ቋንቋ ባለመቻላችሁ ብቻ ስክትት ብሏችሁ እየፈለጋችሁ ቀርጦባችሁ አያቅም እንግዲው መፍትሄው እኛ ጋ ነው ዩል አፕሊኬሽን እንግዲህ በዩል አፕሊኬሽን የፈልጋችሁትን የውጭ ዜጋ ማናገር ትችላላችሁ በራሳችሁ ቋንቋ በነሱ ቋንቋ ምንም ስጋት አይግቦት ሰላም ብሎ ቢልኩ እነሱ ጋር ሄ ብሎ ይደርሳል ኦድሻሎ ብሎ ቢልኩ ጀቴም ብሎ ደሞ ፈረንሳይው ጋር ይደርሳል እኛ ጋር ያለ የትም የለምና ዩል አፕሊኬሽን እንጨነዋል ማን አባ ፈቅዶሉ ነው አንተ ራስህ እየተጨንክ ሜንቶስ እና ኮካ አንድ ላይ ሲደረግ የሆነ ይፈነዳል ነው ይባላል ነው ሀንግ ነው ምን ይሽል
ከጀርባ ነው መመታ ምን አንተ አትልም እንዴ መንገድ በዚህ ቢጠሩ መታኝ አይ በዚህ በዚህ ፈሪ ፈሪ ነሽ ፈሪ ንጉነ ከፍታ አጣ ፈሪ ሌባ ሌባ ነው ሰው ሁሉ ሌባ ነው አንድ ሴት ለማግኘት ልብ ንጹህ ሆነ ነው እንደምታገኘው እዚያም በዚህ ቢቆሽሽውላ የልብ ንጽህና ለራስ ጠቅማል ልብን ጠብቆ ንጹህ አርጎ እንዲቆሽሽውላ እንጂ ቆሽሽውል ማለት ምንም በቃ ባዶ የሆነ ልብ ነው ያለሽ የኔ ልብ ነው ቆሽሽው አዎ በጣም በቃ ያ ነው ምክንያቱ አውጥቼ ባሳየው ቆሽሽው ያ ነው ምክንያቱ አዎ በቃ ጠብቀኛ ምስቴክ ጠብቀኝ ወይኔ ጉዴ ወይኔ ይሄን ጀሶው ያ በመሆኑ ኮኔው ልብንቹ አውጅ ማያውስ ኮ ተመስገን ድሜ ድሜ ምን አገኘ ምን ፍራሉ እንኩላሊት እንኩላሊት እኮ ነው ዋናው ልቤ ላለ እንጂ የሞከርኩ ታድል እንዴ? እንዴ? ምን ልብስ ከገበት እየበላከ አይኔን የምትይን ከፈቶም ነው ሊወ? ለምን ደግሞ ተረጋግቂ የሞከርኩ እኮ ነው። አካል ከፈካረ ኮይ ገንጥሎ። ያይሽኝ አይደል እንዴ ስሞክር? ናሲ ናሲ ምራት ይበል። አንተ ደግሞ ስልክ ያነገርች ነው አንተ ስልክ ቀቆያሽ። ለምን ተዝልቤ ቋንቶም ነው የምትጠቀምባት? ቆይ አንቺ ለምን ነው ለሃያ ብር ኩኪ እንዲምትወኙ? ኩኪስ በልተሽ አታውቂም? ይበቅሽ ነው? ምን አይነት ቴ? Ain't this what you came for? ደለምዶ ማደውልላት ያለፈው ሁለት ወር እንዳለ ደውልላት አልደውልላት ማሚ አልክ ስታወራ ነው መስማክ እንዴ አንተ ነህ መሰለ ሸበላ አንተ ነህ መሰለ ቆንጆ በዛ ላይ ራስክ ቢዝነስ አለክ ዲ በጣም ተረጋጋ ሰው እኮ ነህ እንደውም ብደውልላት እሱ አንድ ሎተሪ ነው የምትቆጥረው እኔ እኮ ልደውልላት ስልኩን ሳነሳው በቃ በጣም ያለበኛል ይጨንቀኛል ተስማ አንተ ኢነርጂ ነው የሚያስፈልግ ገባ አይደል ኃይል የሚሰጥ ነገር ዘና ፈታ የሚያደርግ ነገር ነው የሚያስፈልግ በልቺ ነገር ጠጣና ከዛም በኋላ ደውልላት እሺ ደውልላት ደውልላት አምን ያበሳጨኝ ከዛ በኋላ ማለት ስልኩን ዘጋውበት ጆሮ ላይ ሰው መሰልኮች ስንት ሰው መሰላችሁ በስድብ ያጥራገረኩ አኔ ራሱ ስንቱን ገላምጬ እንደጣልኩኝ እኔ ምገርማችሁ በጥፊ ስላት ማለት ፊቷ እንዴት እንደተቀየረ ቲማቲም ነው መሰለው እንዴ ቀን ዳርጋችሁታል ለይሄ ነጭ እኔ ራሱ ይገርማችኋል 11ኛ ሰርጌን ድንኳን ለመስፈር ዝግጅት ላይ አሁን መቼስ ትልቅ ጀብድ እንደሰራችሁ ታወራላችሁ እኔ እንኳን ባለፈው ሳምንት አራተኛ ሰው ይንስገል እንደዚህ አልተሰማኝ አቤ ከልበት ሰው ሲገል እንዴት ተማራችሁ እሺ ይሄን አምጪ ማሰማት ሰው ስገል ነው ማለት ላይክ መጀመሪያ ይሄ ሰዎቹን ገላቸዋቸው ምናምን እንዲያርጋቸዋቸው ከዛ በኋላ በጥቁር ፌስታል እንዲያርጋቸው አፈር ውስጥ ከተዋቸው እርግጥ አፈሩን እርግጥ እርግጥ አርጋችሁ ቀብራችሁ ያለው ሰው ማለት ሳፍራችሁ ግን አይደል አራት ሰዎች ነው የገደለችው ሞች ወረኞች አሽቃዋጮች አንዲት እናት ኢትዮጵያን ወክዬ አሜሪካን በቅርጫት ኳስ ወይም በባስኬትቦል መግጠም እፈልጋለሁ እያለች ትገኛለች። እናም ጠይቀናት ነበር መልሷ እንዲ ነው እንመልከትና እንመለስ። ትግስት ተባላለሁ በቃ ያለኝ የቅርጫት ኳስ ተጫዋች ነኝ። ማንንም ይችላል የለም። ይሄን በቃቴን ደሞ ተጠቅሜ አገሬ ወክዬ አሜሪካና ኳስ ማስራት ማስፈልጋለሁ። ምናልባት አታስታውሱኝ ይሆናል እንጂ ማይክል ጆርዳንን ምን ነኝ ያስለጠፍኩት ይባል ኖርም ጆርዳን ይባል አይኖርም ነበር ደግሞ አሜሪካ ተጫዋቾች ዩናይትድ ነው ትልቅ ደረጃ የላት ታምኑ ባታምኑ ይህን ያህል ብቃቴ ይህን ያህል ነው ላቸዋል ሴትዮ ምን አለ በዚህ እድሜው ቢቆርቡ ገዳም ቢገቡ ጥሩ ነው
ዘሎ አገርን ወክሎ ባስኮላንዴ ዴ ዴ ወላንዴ ዴ ተቀምጣል እንዴ እንዴ ዴ ወላንዴ ጀመረ ሞገዴ አረ ወይኔ ጉዴ ያና ግራት እንዴ ያስተውሳት እንዴ እንዴ ነው ምረሳው ያሳለፍ ነው ጊዜ ትዛላልኩሽም ወይ አላስታወሽም ወይ ሰው አለ ከልብሽ ወይስ ብቻሽ